የምንጠብቅበት ጊዜ እነዚህን ኤክሰርሳይዞች ዩዝ ቼን ሩል ኤንድ ኤኒ አዘር ፕሮፐርቲ ዘ ሩል ፎር ዲፈረንሺዬሽን ኢን ኢች ኦፍ ዘ ፎሎዊንግ ፈንክሽን ዲፈረንሺዬት ኢች ኦፍ ዘ ፎሎዊንግ ፈንክሽን ነው። ስለዚህ ኮምፖዚሽን ፈንክሽን ምንድን ነው የሚለው ኤፍ ኦፍ ጂ ደሪቬቲቭ አት ኤ ማለት ኢናዘር ወርድ ኤፍ ኦፍ ጂ ኦፍ ኤ ደሪቬቲቭ ማለት ነው። ስለዚህ መጀመሪያ ኤፍን ነው ደሪቬቲቭ የምናደርገው፣ ጂ ኦፍ ኤ ባለበት ነው የሚሆነው፣ ታይምስ ጂ ደሪቬቲቭ እናደርጋለን ማለት ነው። ስለዚህ እዚህ ጋር ኤ ላይ ስንሰራ ፈንክሽን ኤፍ ኦፍ ኤክስ ኢ ዘ ፓወር ኦፍ ኤክስ ፕላስ ሲክስ ነው ማለት ነው። እና ይሄኛው የምንና የምን ኮምፖዝድ ነው? የኢሬስ ቱ ኤክስ እና የኤክስ ፕላስ ሲክስ ነው። ይሄ እዚህ ውስጥ በሚገባበት ጊዜ ኢ ዘ ፓወር ኦፍ ኤክስ ፕላስ ሲክስ ይመጣል ማለት ነው። ስለዚህ መጀመሪያ ደሪቬቲቭ የምናደርገው ኢሬስ ቱ ኤክስን ነው። ሶ ኤፍ ደሪቬቲቭ ኦፍ ኤክሱ የኢሬስ ቱ ኤክስ መልሶ ኢሬስ ቱ ኤክስ ነው፣ ግን ኤክስ ብለን አንጽፍም። እዚህ ጋር ምንድን ነው የሚለው ጂ ኦፍ ኤ ስለሚል ኮምፖዝድ የነበረው መጀመሪያ ያለውን ነው የምንጽፈው። ኤክስ አይባልም፣ ሲክስ አለ። ታይምስ ኤክስ ፕላስ ሲክስ ደሪቬቲቭ ማለት ነው እዚህ ጋር በፎርሙላው መሰረት። ስለዚህ ኢሬስ ቱ ኤክስ ፕላስ ሲክስ አለ ታይምስ ዘ ደሪቬቲቭ ኦፍ ኤክስ ዋን ነው፣ ዘ ደሪቬቲቭ ኦፍ ሲክስ ዜሮ ነው። ስለዚህ ዋን ይመጣል። ይህንን ያው በዋን ስታባዙት ኢ ዘ ፓወር ኦፍ ኤክስ ፕላስ ሲክስ ነው ማለት ነው ሪዛልቱ። ኦኬ ቢ ላይ ፈንክሽን ኤፍ ኦፍ ኤክስ ኤክስ ፕላስ ፋይቭ ዘ ፓወር ኦፍ ቴን ነው የሚለው። ስለዚህ ይሄ የሁለት ፈንክሽን ኮምፖዝድ ነው። ኢነር ያለው ኤክስ ፕላስ ፋይቭ ነው፣ አውተር ደግሞ ኤክስ ሬስ ቱ ቴን ነው። ይህንን እዚህ ውስጥ ኢንሰርት ብናደርገው ኤክስ ፕላስ ፋይቭ ዘ ፓወር ኦፍ ቴን የሚመጣው ማለት ነው። ሶ ኢትስ ፈርስት ደሪቬቲቭ አት ኤክስ ኢኳል ቱ የአውተሩን ደሪቬቲቭ ነው የምናየው። የኤክስ ሬስ ቱ ቴን ደሪቬቲቭ ቴን ታይምስ ኤክስ ሬስ ቱ ናይን ነው። ስለዚህ ቴን ታይምስ ኤክስ ብለን አንጽፍም። ኮምፖዝድ የሆነው ውስጥ ያለው ኤክስ ፕላስ ፋይቭ ስለሆነ እሱ ነው የሚጻፈው። ናይን ታይምስ ኤክስ ፕላስ ፋይቭ ደሪቬቲቭ። ስለዚህ ይሄ ቴን ታይምስ ኤክስ ፕላስ ፋይቭ ዘ ፓወር ኦፍ ናይን አለ ታይምስ ዘ ደሪቬቲቭ ኦፍ ኤክስ ዋን ነው፣ ዘ ደሪቬቲቭ ኦፍ ፋይቭ ዜሮ ነው። ስለዚህ ዋን ይመጣል። ይሄን ስናባዛው ቴን ታይምስ ኤክስ ፕላስ ፋይቭ ዘ ፓወር ኦፍ ናይን ይሄ ነው ማለት ነው ፋይናል ሪዛልት። ሲ ላይ ኤፍ ኦፍ ኤክስ ኢኳል ቱ ፎር ኤክስ ፕላስ ፋይቭ ዘ ፓወር ኦፍ ትዌልቭ ነው የሚለው። ይሄ እንደ ቢ ነው እንደሰራ ነው ነው ደሪቬቲቭ የምታደርጉት። ስለዚህ ይሄ የአስራ ሁለት እዚህ ጋ ይመጣል። አስራ ሁለት ፎር ኤክስ ፕላስ ፋይቭ ዘ ፓወር ኦፍ ኤን ማይነስ ዋን ስለሆነ 11 አለ ሲባዛ ፎር ኤክስ ፕላስ ፋይቭ ደሪቬቲቭ ማለት ነው። ስለዚህ 12 ታይምስ ፎር ኤክስ ፕላስ ፋይቭ ዘ ፓወር ኦፍ 11 አለ ታይምስ ዘ ደሪቬቲቭ ኦፍ ፎር ኤክስ ፎር ነው የኮንስታንት ፋይቭ ዜሮ ኢኳል ቱ ፎር ታይምስ 12 ዊች ኢዝ 48 ነው ዘ ፓወር ኦፍ 4x ፕላስ 5 11 ይመጣል። ዲ ላይ ስናይ ኤፍ ኦፍ ኤክስ ኢኳል ቱ ሳይን 3x ነው የሚለው። ሁለት የተለያዩ ፈንክሽኖች ናቸው ያሉት የ3x እና ሳይን ኤክስ። ስለዚህ ይሄ እዚህ ውስጥ ነው ሲገባ ነው ኮምፖዚሽኑ የሚመጣው ማለት ነው። ሶ ዘ ደሪቬቲቭ ኦፍ ሳይን ኤክስ ነው የምናየው። ኤፍ ደሪቬቲቭ ኤክስ ቼን ሩሉን አፕላይ ስናደርግ ዘ ደሪቬቲቭ ኦፍ ሳይን ኮስ ነው፣ ያው ኤክስ አንልም ኮምፖዝድ የሆነው ይሄ ነው፣ ታይምስ 3x ደሪቬቲቭ አውተሩ ማለት ነው። ሶ ዘ ደሪቬቲቭ ኦፍ ኮስ ዊች ኢዝ ማይነስ ኦፍ ሳይን ነው ታይምስ ዘ ደሪቬቲቭ ኦፍ 3x 3 ነው። ስለዚህ ይህንን ስናባዛው ማይነስ 3 ሳይን ኦፍ 3x ይመጣል ማለት ነው። ተመሳሳይ ኢን ሞክሩት። ያው የኮስ ደሪቬቲቭ ማይነስ ሳይን ነው የሚመጣው ታይምስ ኤክስ ስኩዌር ፕላስ 1 አለ ታይምስ የኤክስ ስኩዌር ፕላስ 1 ደሪቬቲቭ ደግሞ 2x አለ። ስለዚህ መልሱ 2x ሳይን ኦፍ ኤክስ ስኩዌር ፕላስ 1 ነው። ወደ ኤፍ ላይ እንምጣ። ኤፍ ፈንክሽን ኤፍ ኦፍ ኤክስ የኢ ዘ ፓወር ኦፍ ኤክስ ፕላስ 2
over x times e the power of x minus 1 ነው የሚለው ስለዚህ ይሄንን ፈርስት ዴሪቬቲቭ የምናደርግበት ጊዜ የ e raised to x plus 2 ዴሪቬቲቭ ነው times x e raised to x minus 1 minus the derivative of x e raised to x minus 1 derivative times e to the power of x plus 2 alle over x times e raised to x minus 1 the whole square division rule now apply የምናደርገው ይሄንን ዳይሬክት እንደምናየው ፎርሙላው ማለት ነው እዚጋ e raised to x plus 1 chain rule ነው apply የምታደርጉት e raised to x plus 2 ነው የሚመጣው ራሱ ለምን የx plus 2 derivative 1 ስለሆነ ነው times x e raised to x minus 1 አለ minus የዚህኛውን derivative በproduct rule ነው x times e raised to x derivative ስናደርገው ያው የx derivative 1 ነው e raised to x አለ plus የe raised to x ራሱ ነው ስለዚህ e raised to x ጋራ ስንወስድ 1 plus e raised to x ነው የሚመጣው ይሄ ነው ስለዚህ ይሄንን መልስ substitute እናደርጋለን e raised to x 1 plus e raised to x times e raised to x plus 2 over x e raised to x minus 1 the whole square okay chain rule using the notation dy by dx ነው የሚለው ያው ኖቴሽኑ ነው የተቀየረው እንጂ ዴሪቬቲቭ ተመሳሳይ ነው let's say y f of u ቢባል እንደገና ደግሞ u g of x ቢባል then composition rule ያው በዚህ መሰረት የነበረው dy by du ነው ይሄ ዴሪቬቲቭ ዞሮ ዞሮ ይሄ ነው የሚመጣው dy with respect to du times du with respect to dx ማለት ነው ይሄንን አፕላይ እናደርጋለን አካይ ሄዱ ከዚህ በፊት ስንሰራው እንደነበረ ነው ይሄና ይሄ ሲምፕል ናቸው እንደለፋቸው b ላይ ስንመጣ ኦኬ b ላይ በምንመጣበት ጊዜ y equal to cos 6x ነው የሚለው ይሄ ማለት cos x the power of 6 ማለት ነው ለዛ ሁለት የተለያዩ ፈንክሽን ናቸው ኢነር cos x አለ አውተሩ ደግሞ x raised to 6 አለ ይሄንን እዚ ውስጥ ስንተካው ነው የምናገኘው ሪዛልት ስለዚህ dy by dx the derivative with respect to x የመጀመሪያው derivative እናደርገው የማንን ነው የx raised to 6 ነው ስለዚህ 6 times x raised to 5 ነው x አይባልም እዚህ ጋራ composed የሆነው ይሄ ስለሆነ 5 አለ times የcos x ኢነሩ ዴሪቬቲቭ ማለት ነው ስለዚህ 6 cos x the power of 5 ማለት cos 5 raised to x ማለት ነው times የcos minus sin x ነው ስለዚህ መልሱ ምን ይመጣል minus 6 times sin x times cos 5 the power of x ይመጣል ማለት ነው ይመጣው ሁለት የተለያዩ ፈንክሽን ናቸው አንደኛው እዚ ኢንሳይድ ያለው ሪዛልት አለ 3x raised to 5 minus 2x plus 4 የሆነው ማለት ነው ሁለተኛው ደግሞ ኢንሳይድ ያለውን ስንቶ ይሄ ፈንክሽን ራዲካል አለ ራዲካል x ስለዚህ ይሄንን እዚ በx ቦታ ላይ ብንተካው ነው የምናገኘው ሪዛልት ስለዚህ አውተሩ ይሄ ነው dy by dx derivative of radical x እንደምናየው radical x derivative 1 over 2 ተካለን 3x raised to 5 minus 2x sorry 2x plus 4 አለ times inner ያለው 3x raised to 5 minus 2x plus 4 derivative እናደርጋለን ማለት ነው so the derivative of the numerator 3 times 5 ያ 15x raised to 4 ነው የሚመጣው minus 8x 2 ነው 4 0 ነው over 2 radical of 3 times x raised to 5 minus 2x plus 4 ይሆናል ማለት ነው dy by dx e expression okay a ላይ ስንሰራ dy by dx ማለት
x derivative the division rule apply in another go times square root of x squared plus 4 minus square root of x squared plus 4 derivative times x over square root of x squared plus 4 the whole square. So let's see division rule now apply it in the regular. Then the derivative of x 1 now times the square root of x squared plus 4 minus the derivative of the derivative of x squared plus 4 derivatives in another go here chain rule now apply in another go and inside the function and the outside radical x. So let's see radical 1 over 2 radical x sayhon yaw x square plus 4 no composed yaderego maletna times inside yallo function demo x square plus 4 derivative nadergo walen selezi ihe 2x ne yimetaw derivative 4 0 no over 2 square root of x square plus 4 yimetal 2 betu yitafana melsachin x over square root of x square plus 4 no maletna ለዛ ይሄንን እዚህ ጋር ነው የምንተካው x አለን እዚህ ጋር ያለው እንደገና ደግሞ x over square root of x square plus 4 አለ over ይሄ ራዲካሉን ስኩዌር ስናረጋው x square plus 4 ብቻ ይቀራል ኦኬ ከዛን ይሄንን over 1 አርገን ክሪስ ክሮስ እናደርጋው 1 times square root of x square plus 4 square root of x square plus 4 ይመጣል over square root of x square plus 4 na x square plus 4 ስታባዙት root square root of na x square plus 4 na minus 1 times xx x square ይሆናል e times ይሄ ያለ ስለዚህ ይሄ ከስር ነው የሚባዛው x square plus 4 ሆኖ ማለት ነው divisions ከሆነ ድረስ ከዛ minus x square na x square ይጠፋል simplified ሲሆን ይሄ expression ከላይ የሚቀረው only 4 ብቻ ነው ከስር ያለው ግን አንድ ላይ ኮሌክት እናረጋለን ይሄን ይሄ አንድ አይነት ቤዝ ስላላቸው ምንድን ነው እናደርገው x square plus 4 እናረጋው እና the power of 3 over 2 ይሆናል ለምን ለሚለው ራዲካሉ 1 over 2 አለው times ያ ደግሞ 1 አለው ያው አድ ስለምናደርገው ነው different ቤዝ ይሆነ ስለዚህ መልሳችን ይሄ ነው ማለት ነው 4 times x square plus 4 the power of minus 3 over 2 ማድረግ እንችላለን ዲ ላይ ስንመጣ dy by dx the derivative of y with respect to x product rule apply እናደርጋለን ሁለት የተለያዩ ፈንክሽኖች ስለሆኑ square root of 1 plus 3x square derivative times e raised to x plus e raised to x derivative times square root of 1 plus 3x square ይሆናል ማለት ነው so the derivative of square root of 1 plus 3x square the chain rule ነው የምንሰራው ይሄንን ዴሪቬቲቭን በምንሰራበት ጊዜ ውስጥ ማን አለ 1 plus 3x square አለ የዚህ ዴሪቬቲቭ ነው ስለዚህ ይሄ ማለት square root ዴሪቬቲቭ 1 over 2 radical 1 plus 3x square ነው ምክንያቱም የራዲካል ኤክስ ዴሪቬቲቭ 1 ኦቨር 2 ራዲካል ኤክስ ነው በኤክስ ቦታ ያው ይሄንን ነው ኮምፖዚሽኑ የምትጠቁ ታይምስ 1 ፕላስ 3 ሬዝ ቱ ኤክስ ሶሪ 3 ኤክስ ስኩዌር ዴሪቬቲቭ ነው የሚሆነው ሶ ዘ ዴሪቬቲቭ ኦፍ 1 0 ነው ዘ ዴሪቬቲቭ ኦፍ 3 ኤክስ ስኩዌር 6 ኤክስ ነው የሚመጣው ኦቨር 2 ራዲካል ኦፍ 1 ፕላስ 3 ኤክስ ስኩዌር ስለዚህ ይሄ ይቃለላል ቁጥሩ 3 ኤክስ ይመጣል ኦቨር radical of 1 plus 3x square ስለዚህ ይሄንን ቫልዩ ይትጋራ ነው በዚህ ቦታ ላይ ሰብስቲቲዩት እናደርጋለን ማለት ነው ስለዚህ ሰብስቲቲዩት እናደርጋው የምናገኘው ሪዛልት 3x over square root of 1 plus 3x square times e raised to x አለ plus የe raised to x derivative e raised to x ነው times square root of 1 plus 3x square አለ ማለት ነው
كذان كومن وسلين سيمبليفاين نارغالن يغارا اي ريز تو اكس سنوست يميقرن 3x اوفر سكوير روت اوف 1 بلس 3x سكوير نو بلس زغارا دمو ميقرو 1 بلس 3x سكوير نو ስለዚህ ኦቨር 1 አድርገነው ይሄን ኤክስፕሬሽን ሲምፕሊፋይ ስናደርገው ምን ይመጣል ስኩዌር ሩት ኦፍ 1 + 3x ስኩዌር ታይምስ 1 ያው ከስር ያለው ብቻ ነው የሚመጣው 1 + 3x ስኩዌር ነው ኦቨር 1 ታይምስ 3x 3x ነው ፕላስ ይሄ ራዲካል እና ራዲካል ስላለው ይጠፋል ስኩዌር ስለሚሆን ማለት ነው 1 + 3x ስኩዌር ነው የሚቀረን ማለት ነው so e raised to x alle kalai 3x square plus 3x plus 1 over square root of 1 plus 3x square ይቀራል ማለት ነው ይሄ ነው dy by dx ስለዚህ ይሄ derivative product rule-ን የሚይዟል በውስጡ እንደገና ደግሞ chain rule-ን የሚይዟል ማለት ነው ወደ ኢ ላይ ስንመጣ ሁለት የተለያዩ ፈንክሽኖች ናቸው ኮምፖዝድ የተደረጉት አንድ ውስጥ ያለው አለ 2x - 1 over 3 - 4x ሁለተኛ ደግሞ ምን አይነት ፈንክሽን አለ x raised to 9 አለ ስለዚህ ይሄንን ቫልዩ ይዘን እዚኛው ውስጥ በምን ተካበት ጊዜ 2x - 1 over 3 - 4x the power of 9 ነው የሚመጣው ሪዛልት ማለት ነው ስለዚህ dy by dx the derivative of y with respect to x ማለት ነው በ chain rule apply እናረጋለን መጀመሪያ x raised to 9 ን derivative እናረጋው 9 times x raised to 8 ነው 9 times x raised to 8 አንደለም x አችን እዚ ጋር ያለው sorry እዚ ጋር ያለው 2x - 1 over 3 - 4x the power of 9 ሳይሆን 8 ነው የሚሆነው times inside ያለው 2x - 1 over 3 - 4x derivative እናደርጋለን ማለት ነው ስለዚህ ይሄን derivative እናደርጋው በquotient rule ነው 2x - 1 derivative times 3 - 4x - 3 - 4x derivative times 2x - 1 over 3 - 4x the whole square we simplify ስናረጋው derivative of 2x 2 ነው እንደገና ደግሞ 3 - 4x አለ minus the derivative of 3 0 ነው የ - 4x - 4 ነው 2x - 1 አለ over 3 - 4x the whole square so 2 times 3 6 እንደገና ደግሞ 2 times minus 4 minus 8x minus minus plus 4 ነው በ4 ስናባዛው plus 8x አለ 4 ነው አሁንም ስታባዙት minus 4 አለ over 3 minus 4x the whole square ይሆናል እዚህ ይሄ 0 ነው የሚሆነው 6 - 4 which is 2 over 3 - 4x square ይመጣል ማለት ነው ይሄ የ 2x - 1 over 3 - 4x derivative result ነው ይሄን ያገኘነው ለዛ ቀጥታ መተን እዚህኛው ውስጥ ነው substitute እናደርገው ስለዚህ substitute ሲደረግ a dy by dx ምን ይሆናል ማለት ነው 9 times 2x - 1 over 3 - 4x the power of 8 እንዳለ ነው times ይሄን ያገኘነው result ደግሞ 2 over 3 - 4x the whole square የሚላለ ማለት ነው ከዛ 9 times 2 ብንፈልግ ይሄን multiply እናደርጋለን 18 አለ 3 - 4x the whole square አለ times 2x - 1 over 3 - 4x the power of 8 አለ ያ ይሄንን ኮምባይን ማድረግ ይቻላል አንድ አዲሽናል ስቴፕ 18 2
2x minus 1 is the power of 8 ነው ለብቻ ይሄና እዚ ጋር ያለው 8 ስላለው አንድ ላይ 3 minus 4x is the power of 10 ማድረግ ይቻላል ማለት ነው ይሄ ፋይናል ሪዛልት ነው dy by dx